قالو يورا قالو يزمر قالو يورا سلا يسوس دنكسرا سلام لنان تايفون قدوسا يه በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ ከጂኤምኤም ቴሌቪዥን ጋር በመተባበር ዘውትር ሰኞ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል የሚያቀርብላችሁ የቴሌቪዥን ፕሮግራም የቤተክርስቲያኒቱ ሳምንታዊ መደበኛ ፕሮግራሞቻችን ዘውትር ከሰኞ እስከ አርብ ፕሮግራም ሲኖረን ሁልጊዜ ማለዳ ማለዳ ከንጋቱ 12 ሰዓት እስከ 1 ሰዓት ተኩል የሚቆይ የማለዳ ጸሎት ፕሮግራም ይኖረናል። ረቡዕ የሳምንቱ አጋማሽ ከ10 ሰዓት ተኩል ጀምሮ እስከ 1 ሰዓት ተኩል የሚቆይ የትምህርት ጊዜ ይኖረናል። እንዲሁም ቅዳሜ የወጣቶች ፕሮግራም ሲኖረን ከ10 ሰዓት ተኩል እስከ 1 ሰዓት ተኩል የሚቆይ ያምልኮና የትምህርት ጊዜ ይሆናል። ዘውትር እሁድ በአይነታቸው አንድ አይነት የሆኑ ሁለት ፈረቃዎች ሲኖሩን የመጀመሪያው ፈረቃ ማለዳ ከአንድ ሰዓት ተኩል እስከ 4 ሰዓት ተኩል ሲሆን ሁለተኛው ፈረቃ ከ4 ሰዓት ተኩል እስከ 6 ሰዓት ተኩል ይሆናል። በእነዚህ ፕሮግራሞች እግዚአብሔርን እናመልካለን ቃሉንም እንካፈላለን። በተጨማሪም እሁድ ከሰዓት ከ10 ሰዓት ተኩል እስከ 1 ሰዓት የሚቆይ በአይነቱ ለየት ያለ በመንፈስ ቅዱስ የመነቃቃትና ኃይልን የመካፈል ጊዜ ይኖረናል። ኖ ባሉም ፕሮግራሞች ሁሉ እግዚአብሔርን አብረን እንድናመልክ ቃሉንም እንድንካፈል በአክብሮት ጋብዘንዎታል። የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን 6 ኪሎ አጥቢያ ኦነቱ ይታወቅ ስለ ኢየሱስ ይነገር ቃሉ ይወራ የእግዚአብሔር ኦነቱ ይታወቅ ስለ ኢየሱስ ይነገር ቃሉ ይወራቃሉ ይነገርቃሉ ይወራ ስለ ኢየሱስ ድንከሰራ ቃሉ ይወራቃሉ ይዘመር መጽሐፍ ቅዱስ ያዛችሁ አውጡና አንብበን እንቀመጣለን። ሐዋርያት ሥራ ምዕራፍ 13 ቁጥር 36 ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ከአባቶቹም ጋር ተጨምሮ መበስበስን አየ ይላል። ዳዊትም በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፋ እንቀመጣለን። ዛሬ ትኩረት የምናረጋው ስለ አገልግሎት ነው። የመጀመሪያው እግዚአብሔር አጀንዳ በሰው ልጅ ላይ አዳምና ሔዋን ተፈጥሮ በኤደን ገነት እግዚአብሔር ሲያስቀምጣቸው እግዚአብሔርን እንዲያከብሩ እግዚአብሔር ሐሳብ እንዲኖሩ ነበር። ከሰው ውርቀትም በኋላ እግዚአብሔር ይህንን የልቡን ሐሳብ አጀንዳ ይዞ ወደ ሰዎች እየመጣ ነበር። ሰዎችን ይፈልግ ነበር። እግዚአብሔር ሰዎችን ፈልጎ ያጣበትም ዘመን ነበር፣ ያገኘበትም ዘመን ነበር። አንዳንዶቹ ለእግዚአብሔር ተገኙት በዘመናቸው እግዚአብሔርን ፈቃድ ያገለገሉ አሉ። አንዳንዶቹ ደግሞ እድሉን ያልተጠቀሙ አሉ። ስለዚህ እስራኤል መካከል የአብርሃም ልጆችን እስራኤላውያንን እግዚአብሔር ለራሱ ሲመርጥ አጀንዳውን በእና አዳም ዘንድ የተበላሸውን አጀንዳ ይዞ ወደ አብርሃም ከመጣ በኋላ እነሱ እንዲያጠኑለት እንዲያገለግሉት እንዲዘምሩለት መረጣቸው። እነሱን ከመረጣቸው በኋላ ታውቃላችሁ ለብዙ ዘመን በባርነት ዘመን ሲኖሩ አንድ ቀን እግዚአብሔር የምስራች ድምጽ ይዞ ወደ እነሱ ሄደ። ለሙሴም ነገረው ዘጸአት ምዕራፍ 8 ቁጥር 1 ላይ እግዚአብሔር ለሙሴ ተናገረ ወደ ፈርዖን ግባ እንድን በለው እግዚአብሔር እንዲህ ይላል ያገለግለኝ ዘንድ ሕዝቤ ልቀቃለ። ምክንያቱም ሕዝብ የተጠራው እግዚአብሔርን ለማገልገል ነበር። ነገር ግን እግዚአብሔርን ማገልገል ትቶ ፈርዖንን ያገለገለ ነበር። አምልኮተ እግዚአብሔር በስርዓት የማይካሄድበት እንደ እግዚአብሔር ፍቃድ መኖር ያቃታቸው ከግብጽ ርኩሰት ጋር ተቀላቅለው በሚኖሩበት ጊዜ እግዚአብሔር አሁን ያገልግሎት ዘመን መጥቷል አላቸው። የባርነትን ዘመን የርኩሰትን ዘመን አሳልፎ ያገልግሎትን ዘመን ለሚያመጣ ለአምላክ ለእግዚአብሔር ክብር ይሁንለት። ለዚህ ነው እንግዲህ እግዚአብሔር በዘመናት ሁሉ መካከለ እንግዲህ አሳቡን ፈቃዱን የሚያገለግሉትን ይፈልጋል። ዛሬ ምኔ ትኩረት አድርጌ የምናገርበት የእግዚአብሔርን ሐሳብ ማገልገል የእግዚአብሔርን ሐሳብ ማገልገል በሕይወታችን በዘመናችን እሱ ላይ ነው የምናገረው።
ስለዚህ እግዚአብሔር ሁሉ ጊዜ የልብ ሰው ይፈልጋል እግዚአብሔር የልቡን ሐሳብ የሚነግራቸው የልቡን ሐሳብ የሚያገለግሉትን ሰዎች ይፈልግ ነበር ኢስቀልስ 22 ላይ ቁጥር 30 ላይ ቅጥሩን የሚጠግን ምድሪቱን እንዳላጠፋ በፈረሰው በኩል በፊቴ የሚቆምልኝን ሰው በመካከላቸው ፈለኩ ነገር ግን አላገኘውም አለ እግዚአብሔር ሰው ፈልጎ ያጣበት ጊዜ ነበር ሰው ይፈልጋል በየትኛውም ዘመን እግዚአብሔር ልቡን ሐሳብ የሚያገለግሉትን ይፈልጋል ነገር ግን በዛ ዘመን ሰው ያጣ ደግሞ እግዚአብሔር ሰው ያገኘበት ዘመን ነበር ዛሬ ወንጌል እኛ ጋር እንዲደርስ ዛሬ ቤተክርስቲያን እንድትኖር ዛሬ እግዚአብሔር እንዲመለክ ዛሬ ሰዎች እግዚአብሔር እንዲያገለግሉ ወንጌል ለኛ ያደረሱ የእግዚአብሔርን ስም ተሸክሞ ወደ ትውልድ ያስተላለፉ የልቡን ሐሳብ ያገለግሉ በዘመናት ሁሉ መካከል ነበሩ ከነዚህ መካከል ለትምርታችን ይሆነን ዘንድ መጽሐፍ ቅዱስ የመሰከረላቸውን ሰዎች አነሳለሁ አንዱ ከነዚህ ሰዎች መካከል እግዚአብሔር ልብ ያገለግለው እግዚአብሔር ያገኘው ሰው ፈልጎ ዳዊትን ነበር መዝሙር 89 ላይ ቁጥር 20 ባሪያ ዳዊትን አገኘው ይላል እግዚአብሔር ምክንያቱም ከዳዊት ዘመን በፊት የሳኦል ዘመን ነበር በሳኦል ዘመን ሳኦል ራስዎ ሐሳብና ፈቃድ የሚኖር ሰው ነበር የእግዚአብሔር ሐሳብ ወደ ጎን የተተወበት ሳኦል ራስዎ አጀንዳ ለራስዎ ሐሳብ ብቻ የሚሮጥበት ዘመን ነበር ዛ ዘመን በኋላ ሳኦል ከተሻረ በኋላ እግዚአብሔር ግን ወላጆቹ ያላወቁት ይጠቅማል ተብሎ ያልተጠበቀ ሰው ዳዊትን አገኘ እግዚአብሔር በዘመናት ሁሉ መካከል መጽሐፍ ቅዱስ እንደሚናገር አንደኛ ሳሙኤል 16 ላይ ሳሙኤል ዘይት ይዞ ወደ እሴይ ልጆች ወደ እሴይ ቤት ሲሄድ እግዚአብሔር ተናገረው ሰው ፊትን ያያል እግዚአብሔር ግን ልብን ያያልና እነዚህን አልመረጥኩም አለ ልብን አይቶ የሚመልጥ እግዚአብሔር ልባቸው በሱ ዘንድ ፍጹም የሆነ ልበቅኖችን ለእግዚአብሔር ልብ ሐሳብ የሚቀኑትን የሚኖሩለትን እያየ እግዚአብሔር ትውልድን ይመርጥ ነበር ዳዊትን አገኘ ከዛ ቅዱስምንም ዘይት ቀባሁት እጄም ትረዳዋለች ክንዴም ታጸነዋለች ጠላትም በርሱ ላይ አይጠቀምም ያመጻም ልጅ መከራን አይጨምርበትም ጠላቱን ከፊቱ አጠፋዋለሁ የሚጠሉትን አዋርዳለሁ እነተና ምረተን ከሱ ጋር ነው በስሜ ቀንዱ ከፍ ከፍ ይላል እጁንም በባህር ላይ ቀኙንም በወንዞች ላይ አኖራለሁ እሱ መባቴ ነ አምላኬ የመዳነቴ መጠጊያዬ ይላል እኔም ደግሞ በኩር አደርጋለሁ ከመድርም ነገስታትም ከፍ ከፍ አደርጋለሁ ብሎ እግዚአብሔር ይናገራል ስለ ዳዊት ለዚህ እግዚአብሔር ዳዊትን የልብን ሰው ፈቃድን የሚያደርግ አገኘው አለ ባዲስ ግዳንም ሲመሰክርለት መጽሐፍ ቅዱስ አባሪያ ሥራ ምዕራፍ 13 ላይ እርሱንም ከሻረ በኋላ ቁጥር 22 ዳዊትን በርሱ ላይ እንዲነክስ አስነሳው ሲመሰክርለትም እንደ ልቤ የሆነ ሰው ፈቃደንም የሚያደርግ የእሴይን ልጅ ዳዊትን አገኘው ከዚህም ሰው ዘር እግዚአብሔር እንደ ተስፋ ቃሉ ለእስራኤል መድኃኒት እሱም ኢየሱስን አመጣ ይላል ለዚህ እግዚአብሔር ስለ ዳዊት ሲናገር አንደኛ እንደ ልቤ የሆነ ሰው ፈቃደንም የሚያደርግ የእሴይን ልጅ ዳዊትን አገኘው አለ እንግዲህ መጀመሪያ ለማሳት እንደሞከርኩኝ እግዚአብሔር ያስነሳቸው የመረጣቸው አንዳንዶች ለእግዚአብሔር ለልብ ሐሳብ አልሆኑ አንዳንዶች ግን እግዚአብሔር ልብ ሐሳብ ኖሮና አገልግሎ ነው ያለፉት ለምንድን ነው እግዚአብሔር ዳዊትን እንደልብ ያለው ሁሉ ማንሳት በዚህ ጊዜ ባይቻል ለተወሰኑትን አንቋር የሆኑትን ነገሮች ላንሳ እግዚአብሔር ዳዊትን እንደልብ ያለው ዳዊት ወደ ንግስና ሲመጣ ከሱ በፊት የሳኦል ዘመን ነበረ ሳኦል በነበረበት ዘመን ክብር ከእስራኤል ወጥቶ ነበር የቃል ኪዳን ታቦት ተማርኮ ነበር እስራኤል ያለ ኪዳን በመካከላቸው የነበረው የቃል ኪዳን ታቦት ሳይኖር ነበር ይኖር የነበረው ዳዊት ወደ ቤተ መንግስት ከመጣ በኋላ
عندنا زنا أسرى سوست لاي قطر سوست لاي بساول زمن الفلقنا ومنا يا ملاكاتنا انتابوت إنيا النمل سالن على اتشو نقست لاي إنيا بساول زمن الفلقنا ونقال كدان تابوت دن النامتا على اتشو هي مزبون دسا سنيا اتشو بساول زمن ساول لكبرون أمي بزوك زي منورو أكبرين يبزيز بفيت إلى سامويلين راسو كبر بيتشا اغزابير كبر ودغون يتتوبت اغزابير قال قالله بزمن نبر نغيرجن اغزابير بزمنات كله مكاكل سو اللهنا لاغزابير كبر يميقنا يا له كبر منور يمايشل بيت منجس لسو كبر يال هونه كنسب لسو كبر يال هونه سلطان لسو كبر يال هونه يسو كبر املاك اغزابير هونهون داويتن اغني اغزابير وغنوچوي مندنو كبراچ كبره نو يمنلو من فلقو كبر مندن داويت جن مدربيدا نوروال بيت منجس نوروال بالطقنه تايتوال يسو رابنا طمات اغزابيرن كبر مايت يسو انجرا يسو راب مزمور 17 15 لاي اني جن بصدق فيتنا يالو كبرن ساي تغبالو قال كبرن ساي لذي ታቦቱ በተወሰደ ጊዜ ኢካቦር ተብሏል ክብር ከእስራኤል ሸሸ ክብር ከእስራኤል ወጣ ተብሎ ነበር ኢካቦድ የሆነውን ካቦድ ያደረገው ዳዊት ማገልገላችን ካልቀረ መኖራችን ካልቀረ አንድ የተወሰደ ምርኮ መመለስ አለበት በእኛ ዘመን እግዚአብሔር የሚመልሰው ጥያቄ መኖር አለበት ግድላችሁም የእግዚአብሔርን ፈቃድ ለማገልገል ቅናትና ፍላጎት ካላችሁ እግዚአብሔር ድል ሰጣችኋል እግዚአብሔር ያያችሁትን ነገር ያወቃችሁትን ነገር የእግዚአብሔርን ነገር ለመመለስ እግዚአብሔር አስነሳችኋል እግዚአብሔር ዳዊትን አስነሳው ስለዚህ የሚጠማውን ያንን ክብር ከእስራኤል ላቀውን ክብር መለሰ ታቃላችሁ ቃል ኪዳን ታቦት ያለበት ሲባረክ እስራኤል ከበረከት ሸሽ በረከት ከነሱ ወጥቶ ይኖሩ ነበር ነገር ግን መለሰ ያ ብቻ አይደለም ሁለተኛ ሳሙኤል ምዕራፍ 7 ቁጥር 1 ላይ በቤቱ ተቀምጦስ ዳዊት በአማሬ ቤት ውስጥ ቁጭ ብሎ እንደዚህ ነው የሚለው እኔ በአማሬ ቤት ውስጥ በዝግባ በተሰራ ቤት ውስጥ ይኖርኩ ያምላኬ ቃል ኪዳን ታቦት ግን በድንኳን ውስጥ አለ ስለዚህ ያምላኬን ቤት ሰራለው ይላል ሰራለው ብሎ ሲነሳ እግዚአብሔር ግን የደም ሰው ነህና ቤት አሰራም ስር እንግዲህ የሚሰራበትን አዘጋጃለሁ ብሎ ስጦታዎችን አዘጋጀ። ዳዊት ታሪኩን ስታነቡ ገንዘብ ወርቅ የከበሩ ድንጋዮች እኔ አምላኬን ቤት ስለወደድኩ ይሄን ስጦታ ሁሉ አመጣው አለ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ይላል ቤቱ የሚሰራበትን ነገር አደረገ። ወገኖቼ ዳዊት ከዛ ዘመን በኋላ እንደማይኖር ሰለሞን ቤት እንደሚሰራ አውቋል ግን የማይኖርበትን ቤት አምላኩ የሚመለክበት ቤት እኔ ባልኖር እግዚአብሔር ሥራ ይቀጥል ብሎ በታማኝነት እግዚአብሔርን ቤት ሰራ እርግጠኛ ነኝ ለእግዚአብሔር ቤት የምትቀኑ ከሆነ እግዚአብሔርን ቤት የምትሰሩበትን አቅምም ጸጋም ገንዘብም እግዚአብሔር ይሰጣችኋል ደሞ እኔ ባርካቸዋለሁ ውስጣቸው እነት ያለ ቅናት ያለ የእግዚአብሔር ቤት ነገር የሚበላቸው እግዚአብሔር በዘመናችሁ በህይወታችሁ ሊሰራ የወደደውን የሚሰሩበትን ብቃ ጸጋ በረከት ይጨምርባችሁ በኢየሱስ ስለዚህ ዳዊት ልቡን የሚበላ የነበረውን ቀድሞ ምድረ በዳ ላይ ሲንከራተት ህዝቡ ያለ እግዚአብሔር በረከት ያለ እግዚአብሔር ክብር ነበር የእግዚአብሔር ቃል ኪዳን ታቦት ተማርኮ ነበር ሲመለስ ግን ነገሮችን ፕላን አረገ ታውቱን መመለስ ከዛ ቤቱ መስራት እናደረገ እግዚአብሔር እድል ሰጠው እኔ ልባርካችሁ እግዚአብሔር እድል ይስጣችሁ ይሄው እግዚአብሔር ይሄው እግዚአብሔር በእግዚአብሔር ልብ ውስጥ ያለው እግዚአብሔር እናንተን የመረጠበት አጀንዳ እግዚአብሔር እናንተን ያየበትን አጀንዳ የምትኖሩና የምታገለግሉበት እድል ያገኛችሁ በኢየሱስ እግዚአብሔር እድል ሰጠው የልቡን የሚያቃምላክ እግዚአብሔር ሌላው ዳዊት እንግዲህ ያን ብቻ አይደለም ዳዊት በቀለኛ አልነበረም ዳዊት ነፍሰ ገዳይ አልነበረም
مي بكال سوال نبر داويت يزبو رينيا نبر سلا ازبو قدلوال سلا راسو نايو يعني انكادر رجا بوحالا نونجدي داويت براسو زمن اكزيابرين فقاد كاقل اقل بوحالا انقلاب فاية تبالو اكزيابرين لباسا هول اكزيابرين لبچوه ترم يادامتو اكزيابرين دستا يسو دستان اكزيابر عزن يسو عزن تلازي بميقرمو داويت كيتن يوم زمن يلك زماري تسعفين يازاري من زمراتو زماريوك اكزيابير بكني يتملك بزمن بنوري داويت زمن النزي مزمور ان يوم مزمور هلو كنيوك هلو ببسات انان نوچو بموسي زمن امخان يتزقاجو امخان بيون قطرون ستملكتو بداويت زمن نو داويت كنيالو داويت قتمالو داويت زيمالو سيابرين ميامل كبت سنجي بداويت زمن سيابر كف فبلو يميمل كبت اندنيا يتدراجي ساوند سيستم مقام باينور يزم هيك عال يمزمور قال يتنببه ازمو بك سيابر فيت قومو قالون عمبو سيابر بالنسو تدستو النسو بك سيابر تدستو مدراجيو يعرفت شبه زمن بنور يا زمن نو امين بلوسي يكني زمني هون اللاتشو يعمل كو زمني هون اللاتشو يسيما زمني هون اللاتشو لكسو يابك عبا يسوس عزن يابك عبا يسوس نيت عينة بوب زمنو ينكو كراسو ترت هيدلم كراسو كت هيدلم كراسو تمر تايدلم كاكزيابير غا تغنائتو سلنبره كبر بمكاكلاتشو سلال باكزيابير في سيمهنو سيما يمتا باكزيابير في سيمتو سماري يمتا امين بلوسي واو وغنو چوي اندانو چو كو كارميا يمي كارموت كاكزيابير غار كونشي سلللاتشو كارميا يكارمالو كزفنم كمنم كارميا يكارمالو يكارميا منفسه تمتايهون زيابير غار كونيشن سينورن هورا ما سابا كادياموس امين بلوسي بوقتا چلق كايدلم بچلوتا چلق كايدلم منفس قدوس بنيا يوت كريستوس اني ترقوال كريستوس اني قلتوال بيسوس سم كزيابير غار مكنانيتي هون اللاچو لذي يال سو نبرا ميقرمو مدربيد آيزو داويتن سلطان بوت آيزو يكزيابير يزمرال لكزيابير ياشب الشبال يقال كدانو تابو سيمنلس يزلل يزمرال لبسو ودك ايلا مستو آيطانو قسوي بهنه لجوش مكاكل اندت كبرو ستل سمي آلات سمي نزي امي هون آلات كانچي بيت لك يا باتين بيت سوس لمرتا بانشنا باباتيش بيت لاي سلش هومي لازي عملاك كوانكو بلاي غنا هون اللو امين بلوسي امين سيقدج عمل كواتشن مسلطاتشن غنا كزي امي بلتي هون لازي اندان دكزي سو يزوال ومبر يزوال شي غنزبم كمتاج كفونات تيزال لك داويتن غنا لازو كله يتفتان مفتاتي هون اللاجو امين سراتي بدس اللاجو امين هللويا هولي زك كف بلاجو جيتان امتا كبرو هولي يسوس اندتلو هولي عملاك اندتلو هولي اند زمرو لج قنبر سبر اللاجو زي داويت مدربيد آيزو اون سو مدربيد اللي اغور مرمان من اللا سوكني زمرا بيت منقسي مت اي زمرا امين بلوسي أوري تورا ورا بات نقول سيدكم ويزمرا آمين بلسي بزيما أغان نتيني وغوال آمين أغان نتيني مي وغا زماري ودك باچو يسو كله هيوتو كله لبور ستا دامتو قوادو ستا دامتو اكزيابير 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 امل شتا دمس چويت آمين بلسي سوتني سلطان آگينتو من قرات تجمران يتمتا يهون امين بلسي راقوتين ودزيمت اتشالو علي يوم راقوتين دقمو هيدالو علي
منم يمياسم كانجر يلم راقوتا چنن مرتان لبسن يأيينو بكزيابيهرنو كبرن يأيينو بكزيابيهرنو ملخامنتن يأيينو بكزيابيهرنو سلزيلة سياملاك انسجد لتالن انهون لتالن انقصال لتالن هللويا يأينيا كبر لبس عيد اللم يأينيا كبر قنصب عيد اللم يأينيا كبر السونو امين هللويا يا كبرنن سويا درغنن لجون ستو يادننن كشيول ياسملتنن يمنجس وراش يادرغن وو تاريخاتنن يقيره شتاتنن يقيره زاري بزوچاتن اغزابير بايدرسلن زاري چات بيتنو مننكراتتو حنانوچاتن شتاتن سو ايتغام كسغاراو شتا يتنسا كزاهيوت لتادغن إللتا چبچبا اي كبر لغن انا سمو يهن يا سملتنا ملاك سلازي داويت كيت اندتنسا يقال حقا كيت اندتنسا هرنينت منم ترغم اباتو انكون يلا سو سو اندونه سلمياك وله كبر ستاسبو امين بلوسي وله بين تمكيتو بسو يهن اللاچو امين يهن اللاچو ስለዚህ ነው እንደልቤ ተባለው ወደ አዲስ ኪዳን ላምጣችሁ በአዲስ ኪዳን አንዱ የነበረው ሰው ገና ከናቱ ማይፀን ጀምሮ ሳይወለድ በፊት የተነገረው ከአመታት በፊት የተነገረው የምድረ በዳ የሚጮው ድምጽ የተባለ ሰው መጥምቁ ዮሐንስ መጥምቁ ዮሐንስ ስለዚህ ተመለከቱ እንደሚወለድ ለክርስቶስ መንገድ ጠራቂን ጠራጊ እንደሆነ በነብዩ ኢሳያስም ተነግሯል ትንቢት አሜን ባሉስት አንድ ነገር ላሳስባችሁ ዛሬ እዚህ ያለሁ ዛሬ እዚህ ያለሽ አሁን እየሰራችሁት ያለውን አገልግሎት ዝም ብሎ አይደለም አስቀድሞ እግዚአብሔር ያስበው አስቀድሞ እግዚአብሔር የወሰነው በእናንተ ታቀደው የእግዚአብሔር አጀንዳ ሆኗል ሃሌሉያ የተነገረ ትንቢት አለ ስለዚህ ሁሉ ጊዜ አስቡ ስለኔ እግዚአብሔር ያስበው ነገር አለ ስለኔ እግዚአብሔር ያየው ነገር አለ አሜን ባሉሲ በኔ ህይወት ገና የሚፈጸም ትንቢት አለ በኔ ህይወት ገና የሚወረስ ነገር አለ ኢየሱስ ያድናል ምንም አንሆንም ጧት ወንድማችን ዘምሮ ነበር መርከብ ወደዚህ ብትሄድ ኢትዮጵያ ወደዚህ ቢፋስ ቢገፋት ምንም አንሆንም ስለኛ የተነገረ ነገር አለ አሜን ባሉሲ አላህ ያለው ያገኝህም አላህ ሟርተኛ የተናገረው አይሆንም እግዚአብሔር ቢወት ይተናገረው ይሆናል ስለዚህ ይሄ ሰው በትንቢት ነው የመጣው ስም ብሎ አጋጣሚ ተወለደ አይደለም ስም ብሎ አጋጣሚ የመጣ አይደለም በትንቢት ትንቢት ቃል ኦ አሜን ባሉሲ አሜን እንደዚህ ነው የሚለው እግዚአብሔር ቃል የልጁ መልክ እንዲመስሉ አስቀድሞ የወሰናቸው እነዚህ ተራቸው የደራቸውና ጸደቃቸው አሜን ድንገት የሚባል ነገር የለም የእግዚአብሔር የዘላለም አጀንዳ ነው ብለው ተገባቸው አለ ሰው የዘላለም አጀንዳ የዘላለም እቅድ ነው ዚያመጣሽ በህይወት የሚሆነው በህይወት የሚተገበረው ከና ሊሆን ያለ አጀንዳ አለ ከአብ ዘንድ የወጣ ከእግዚአብሔር ዘንድ የታቀደ ከና ከመፈጠሪ በፊት አስቀድሞ የወሰነ እግዚአብሔር እሱ በህይወታችን ይሆናል ስለዚህ ሄሶ ከመጣ በኋላ ለእግዚአብሔር ያገኘው ሲመጣ እንደ ልጅ ቤተሰብ ጋር መኖር ሳይምሮ ቀርቶ አይደለም ሲመጣ የቤተሰብ ፍቅር ሳይምሮ ግን የእግዚአብሔር አጀንዳ ያዘው አንድ በረከት ልባርካችሁ ዓለም ሰይጣን ክፉ ሳይሆን እግዚአብሔር እጅ ጣልቃ ገብቶ ያዛችሁ ያዘው ያ እግዚአብሔር አጀንዳ ያ የተነገረው ትንቢት ያ የተጻፈው ጽሑፍ ያዘው ያዛችሁ እግዚአብሔር ቃል አይልቀቃችሁ እግዚአብሔር ስለዚህ ኢየሱስ እንደ ተራሰው መኖር አይችልም የራሱ ፍቃድ መኖር አይችልም እንደ ተፈር ያሉ ልጆች መኖር አይችልም የምድረ በዳ መኖር ምድረ በዳ ላይ ማር ይበላ ምድረ በዳ ላይ ኖር ከዛ በኋላ ጊዜው ሲደርስ መጣና መስበክ ደግሞ የጀመረው እኔ ይህንን ሁሉ ጾም ጸሎት የ40 ቀንና ለሊት በምድረ በዳ ቆይቼ የተለየው ሰው ነኝ አላለ ምንም ምድረ በዳ መሆኑ
تلاي مليت وساي ناقر كمدر بيدا متى الناس ناقر نزينو ميا ناقر النزيبلو متو إن نانتا يفني ذلي جوتشو إن ساحق بوتا ملسو يالا ينسان سبك سبك ينسان سبك تمسبك سجمر متو نانتا ما نهالوت منم سلا راسو عند نقر سلاك شواتايو ما نبلو ستايقوت النزيالي يوحنس وانجيل لاي متو ستايقوت عند لاي النزيالوت أنت ما نبالو كسي عند كريستوس عيدلوم بلو مسكر الله مسكره إن كياس مانة إلياس نه بلو تأيكوت عيد اللهم نبي نه عيد اللهم بلو مسملسة إن كياس مانة قالوا بحالا كترا أسوست لاي إرسوم نبي يوسى إياس انداله يجيتان منجد أكنو بلو بمدربيدا يميشو سو دمسنين آمين بلوسي آمين إكزيابير لراسو يارغاج آمين بلوسي آهون منجد ما سغاج منجر تراغي ننجالو كتلا ستانبو وده سوز لوك آسوز تلا ستانبو اندزيال اني للسابة وهات امك عجوالو كنه بوها لميمت آغن كنه يبرت وو هاللويا يك امون ماسر يا مفتات مايك بان كنه هلا يمتانو امين هاللويا اني بوها امك عجوالو اسو بساتنا بمنفس قروس يهات امك عجوال اسو كنه يلك يبرت تال أمين يسوس يهدنال لكريستوس ينوره لكريستوس مدرك كريستوس يتعيبت مدرك كريستوس يتسبكبت مدرك نبر نزي عيه مدرك ليلو چاچون كفو بيينداهينو يردان كريستوس انكف فارغو ياسايهو متمكو يوحنس قتلنا يوحنس ونجل لا يسيط ملكتو يسوس يمتع راسو كو اون انيش اندشاما يكالت راسو أون زمانون باشر كذي كريستوس انسبكو كريستوس انقلتو ليالفنو كي يسوس يمتانو اندزيالو نو يا عالمين هاتياتي مياس وقت يكزيابير بك آمين بلوسي كريستوس اللي تولد يمتاسا يمت سبكو سو جادر قاتشو كزيابير عقل قلوت كهل كله لكس كس عقل قلوت هي يوري عقل قلوت هي عميت عقل قلوت يوغر با يسوس يمتها با يسوس لمن منك يو كبر يعلم كبر مايزو يعلم تقم مايزو يا هولو يا مجمر اسم كدكو يجمرو سونو ليلا كوتن بيتنو وتو هاي نزا بوب ووغنا بسراتاچو يتا يتيازو كمنغست غا تقراينتو يميسرو ليلا ايمانو ستسبك وداونو يزو يمياسرو فيت دفرو يسوس ني سبك يچغنا امين بالسي زيابير سباري ارغي با يسوس صبرو يسوس ني سبك لموت تسنارتو يسوس ني گلت اچگنا نو وانجيل زم بلو يمتا ايدلم بنزي تاريخ سريوچن يمتا وانجيل يقورطو يچكنو سوچ تملكتو مچرشا ليموت اچر گزي اوست يانن كريستوس نا سايه كريستوس نا استواوقه لكريستوس منگد هونه منگد ترگه طمقت تجمره سبكت تجمره نسا سبكت تجمره يسوس امين بلوسي امين بلوسي امين لكريستوس منجد يارغاچو اغزابير امين بلوسي لكريستوس منجد امين ان انت زق بلاچو سو كف بلوي نيتاي هي ببيتاچو لكريستوس مدرك بسفراچو ببيروچو لكريستوس مدرك يارغاچو اغزابير ها بوحالا كريستوس اغلغلوت يجمرو بزي نو هي سو انغري مچرشاله تسيبو ني موتو እንደዚህ አይነት የልብሰው ነበርው እግዚአብሔር አገኘው እንደዚህ አይነት ነበር እግዚአብሔር ሐሳብ ያገለገሉ ወገን እዚህ ብሎ ተረተረተ አይደለም ሌላው ሁለት የመጨረሻ ምን መለከታው ሐዋርያ ጳውሎስ ነው ሐዋርያ ጳውሎስ በመከራ ውስጥ ጸንቶ ክርስቶስን ያገለገለ ጀግና መከራ ሐዋርያ ሥራ ምዕራፍ 9 ላይ ኢየሱስ ሲገለጥለት ሲንበረከክ እግዚአብሔር ደግሞ ዛጋ ሄዶ ገና ሊቀባ ያለው ሊቀበር ያለው ነገር ሲናገረው أنا ست ملكتو مقبل لسوكا بانا بري هاون باولوس يمي بال مامسي بان سوكو دك مزامر توچو نياس قدل بزوچو نياس سادل نوسي لك جابر نو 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 باك عندن يالو سمين الشك مال أمين بلوسي أمين هاللويا أمين بسو زمن سمين تشك مو كاگر آگر يهدا أمين بلوسي سمين تشك مو كسفر سفر يهدا ليلا دغمو سله وانجيل مكران دي قبل اسايچوالو
እንግዲህ ጳውሎስ ወደ አገልግሎት የመጣው እንደኛ ዘመን ና እንተን እግዚአብሔር ይፈልጋል ነብይ ያርገህ እዚህ ግዜ ቀብቻለሁ ሲባል ነብይ ነኝ ብሎ ሙከራ ያደረገ ነብይ ነኝ ብሎ አሁን ነብይ ነው ሲባል የሚታየው ምን እንደሚታይ ታቃላችሁ እና ያነግራችሁ ያየታየው ሳይሆን ጳውሎስ መከራ ያየታየው መከራ ለጳውሎስ አትነግሩት ምክንያቱም ነስጢፋኖስን ተመቶ በድንጋይ ተወግሮ እንዲሞ ሲሞቱ ቆሞ የሚያይሰው ያንን ህይወት ለመኖር ሰው ይመርጣል ያንን ህይወት ለመኖር ያንን ኖሮ እግዚአብሔር ለማስከበር ሰው ይወስናል አዎ መንፈስ ቅዱስ ከመጣ ይወስናል ቀባት ከወደቀበት አጀንዳ ከወደቀበት ዛሬ እግዚአብሔር እናንተን ያየበት አጀንዳ ያገኛችሁ በኢየሱስ አንዳንድ ሰው ቆያለ አጀንዳ እኮ ነው የሚኖረው የኮፒ አገልግሎት የሆነ ነገር ሲያደርግ እሱም ለማድረግ ይሞክራል የራስ አጀንዳ አለ እግዚአብሔር በኔ ሊሰራ የወደደው ባንተ ሊሰራ የወደደው ባንቺ ሊሰራ የወደደው አለ ዛሬ ግን ከሰው አጀንዳ አስወጣችኋለሁ በኢየሱስም የእግዚአብሔር አጀንዳ ይውደቅባችሁ ስለዚህ ጳውሎስ የሱ አጀንዳ አሁን ማንንም ያልኖረው ኑሮ ሊኖር ነው ዋጋብ ያስከፍለው ጳውሎስ እግዚአብሔር እሱን ያገኘበት ለማገልገል ወሰነ ጨከነ መከራ ለመቀበል አዎ ተረኛ ሆኖ ነገ ሊወገር ነው ያውቃል ነገ ሊሰደድ ነው ያውቃል ዘመኑ ክፉ ዘመን ነው ያውቃል ነገር ግን አምላኬን ፈቃድ አገልግዬ አልፋለሁ ብሎ ወሰነ አሜን በሉሲ ስትወስኑ ስትጨክኑ እግዚአብሔር ጉልበት ይሆናችኋል መከራ አይችላችሁም ችግር አይችላችሁም አጋንንቶች አይችሏችሁም ወገኔ ስለዚህ እሱ ህይወት ብቻ አይደለም እኔ ጢሞቴዎስን ስጠራይታችሁ ከሆነ እና እንደ ክርስቶስ መልካም ወታደር ሆነ ከነገር አብርሃም መከራን ተቀበል አገልጋይ እኮ ጳውሎስ ጋር ሲሄድ ደሞዝ አገኛለሁ ብሎ አይደለም የሚሄደው አይ ጳውሎስ የታወቀ ሰው ስለሆነ ከሱ ጋር ጥሩ መድረክ አገኛለሁ ብሎ አይደለም እና ከኔ ጋር መከራን ለመቀበል ለመወገር ለመታሰር እሱ ነው ቅድሚያ መሆን ያለበት ሌላው ተከታይ ነገር ነው ወገኔ አምላካችን ቸር አምላክ ያሜን በሉሲ ጌታ እንደተናገረው የሰማይ ወፎች ተመልከቱ አይዘሩም አያጨዱም የሰማይ አባታቸው ይመግባቸዋል እኛ ከእንጀራ ያለፈ አጀንዳ አለብን ከጥቅም ክብር ያለፈ እግዚአብሔር አጀንዳ በእኛ ላይ አለ ለማኝ ሌባ በልቶ ስለሚኖር እንጀራ አይደለም ጥሪያችን ስለ እግዚአብሔር አጀንዳ አሜን ያኖራል እግዚአብሔር ያንን ነው ስለዚህ ወደ መከራ ነው የሚጠራ ና ከኔ ጋር መከራን ተቀበል ያንን ያወቀ ነው ሌሎች ሲጠራቸው በነ ጳውሎስ ዘመን ብትመጣ እንደዚህ ነ ነብይ አርገ ሾማለሁ ወይ ሐዋሪ አረጋለሁ አሁን እንደሚባል ሰው ሲጠሳውን እኮ ስጦታውን ደስ ካለኝ በመደዳ ነብይ አርካቸዋለሁ የሚባልበት አቤት የሰው ነብይ መሆን ይቻላል ግን እግዚአብሔር ነብይ መሆን ስለዚህ ነብይን እግዚአብሔር ያለውስ ለመሆን ሰው የሚሰራው ነገር ቴክኒክና ላንግ ይሞክራል ስለዚህ በምንም አርጎ ስለዚህ ነብይ ለመሆን ስም ለመጥራት ይሞክራል እንደዚህ የሆነ ፍደል ይጣራና ከዘመድ አሁን እግዚአብሔር ያሳያችሁ አሁን ካንቺ ቤት ውስጥ ቤት የሚጀምር ቢል ከዘመዶቻችሁ ቤት የሚጀምር ይጠፋል ተመስገን ታሪኩ ምናምን ይባላል ይጠፋል ያው ነብይነት እንደዚያ የቀደሙ ነቢያቶች መከራን እየተቀበሉ ችግር እየተቀበሉ ትውልድን ከጥፋት ወደ ህይወት የሚመልሱ ራሳቸው እየተወገሩ ለትውልድ መሸጋገሪያ የሚሆኑ ናቸው እቅራቅም በአገልግሎት ተደፋ ይሆን አሜን ማለት ጊዜያችንን በዚያ እናቃጥልም ለማይሆን ነገር አንሰባሰብም የሰማይ አጀንዳ አሜን ማለት ስለዚህ እንትን አይደለም ወገኔ እግዚአብሔር አይምሮ ሰጥቶናል ቢዝነስ ከሆነ አይምሮን አሰራና ስራ እግዚአብሔር ይባርካል ምን እዚ እንደ ጥንቆላ ምናምን እዚ ጋር የቴም መንጣ ምናንታ በዚህ እግዚአብሔር ነቢያቶችን እንደዚህ አልተማርን እግዚአብሔር አይምሮ ሰጥቶናል በርከክ እንላለን መንገዳችን ለሱ እንሰጣለን እግዚአብሔር ምንጮችን ይከፍትልናል አሜን ስለዚህ በዚህ አይነት ነው ጳውሎስ ያገለገለው እግዚአብሔር አጀንዳ ኖሮ አገልግሎ መከራ ተቀብሎ ሐዋርያ ሥራ ምዕራፍ 21 ላይ እንደሚታሰር ከተነገረው በኋላ ጳውሎስ ሊሄድ ሲል ለመኑት ይላል ይያለቀሱ ለምን ይያለቀሳችሁ ልበይን ተባባላችሁ አላችሁ እኔ ስለ ወንጌል ስለ ክርስቶስ እንኳን ለመታሰር
لما موت تسنادي تشال أمين بلوستي يوم موت مياس فرارة ولا الموت يسوع يونس وموت زيجا تموت على المكينة بالله إلا يوت على وتلو لذي عندنا نموت كدلهم لذا العالم هي هون النور على لكبر النموت لراساتنا النموت إنك موت لكريستوس يا هون النور على أولوس تسكي الله لذي بوهلا لراس على النور كريستوس كن بدأي نور على له آمين بلوسي سيطانا أسفر الرانم بنورو أسفر الرانم بسلام أسفر الرانم عندك زي موتنا آمين بلوسي አንዳንድ ቆውን የተበላሽ ነገር እንደ ተቃላችሁ እንደው አሁን እዚህ ጋር ነድ ፍት ብልና ነፍሴ ብትሄድ ወዮ ጠፋ ምናምን ይባላል ክርስቲያኖች ቆውን እንዴት የተሻለ ህይወት እኮ አለዛ አሜን እኛ ምድር ምን ቆየው ለማገልገል እንጂ የኛ ክብር የኛ ጥቅም የኛ ህይወት እዚህ ምድር ከሆነ ጀዚች ምድር ብቻ እግዚአብሔርን ተስፋ ምናደርግ ሆን ምስኪኖች ነን ስለዚህ ወገነ እኛ የተሻለ ክብር አለ አሜን ስለ ወንጌል እዚህ ጋር ብንታረድ ወደ ተሻለ ክብር ነው ምንሻገረው አባቶቻችን የታረዱብለት አባቶቻችን በክብር ያገለገሉ በአፊት ደግሞ ደምቆ የሚኖሩበት አገልግሎት ነው ይሄ ተራ ጫውታ ምናወራበት ተራ ንግግር ምንናገርበት አይደለም ክርስቶስን ሰብከን ትውልድን አድነን ያንበሳን አፍዘክተን እግዚአብሔርን ምናከብርበት መድረክ ነው አሜን ያድናል ስለዚህ ወገነ ወንጌል ቀላል አይደለም ከርኩሳን መናፍስ ጋር የታገልክ የእግዚአብሔርን ጦርነት የተዋጋ ኢየሱስን አስከብረ ራስ ያዋረርክ ነው እኔ ነገባይ ምን ነው ታቃላችሁ ጳውሎስ ሁሉ ጊዜ ለሞት ተሳልፈን እንሰጣለን እንደምታረዱ በጎይ ተቆጠረን ይላል ቅድም እንዳልኳችሁ አንዴ እኛ በየጊዜ ለሞት ተሳልፈን ምን ሰጠው በራሳችን በሞት ንቁጥር ክርስቶስ በእኛ ህይወት እየደመቀ ሄደ አንድም ቀን ያልሞተ ሰው አሁን ሁሉ ኮተት ይዞ ማለት ነው እንደው በመነጽር ብታዩ ኮተት አለ የዘር ኮተት አለ የክብር ኮተት አለ ይሄን ይዞ እንዴት አርጉ እንዴት አርጉ የሆነ ሞት ምናምን ልትሞት ነው ብትሉ ኮተቱ ነው የሚታየው የሞት የጣለ ሰው ግን ዮብ እንዳለው ምንም እሺ ለጌታ ክብር አምጡ ክብር ይሁን ለዚህ መጨረሻ ላይ እንደዚህ ያለ ሁለተኛ ጢሞቴዎስ 4 ላይ እነሆ መስዋዕት የሚሆንበት ጊዜ ደርሷል መልካሙን ገድል ተጋድያለሁ ሩጫውንም ጨርሻለሁ ሃይማኖት ጠብቂያለሁ ከጻድቅ ፈራጅች አክሊል ተዘጋጅቶልኛል አሜን በሉስቲ አሜን እኛ ለአክሊል ሩጫችን ለአክሊል ለዘላለም ህይወት እንጂ ለሚጠፋ አይደለም ስለዚህ የእግዚአብሔርን ልብ አሳብ ያገለግሉን ጳውሎስ እንደዚህ ነበር ስለዚህ እግዚአብሔር ፍቃድ ብዙ ጊዜ ጽፋል ለጌታ ደስ የሚያሰኘውን እየመረመራችሁ አድርጉ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ይላል እግዚአብሔርን ፍቃድ አገልግሎ ነው ያለፈው ስለዚህ ወገኔ ለእግዚአብሔር ፍቃድና አላማ መኖር ስንጀምር እግዚአብሔር ቃል እንደሚነግረን በህይወታችን የሚሆኑት ነገሮች በህይወታችን ስለወንጌል መኖር ስንጀምር የእግዚአብሔር ቃል ይሄን ተናግረ ይጨርሳል ለእግዚአብሔር አሳብ መኖር ፈቃዱ ማገልገል ስንጀምር እግዚአብሔር ሰጠንን እንደ እግዚአብሔር አገልጋይ መኖር ስንጀምር ለህይወታችን የሚሆኑ ነገሮች ኤፌሶን 6 ላይ እንደዚህ ላይ የእግዚአብሔርን ፈቃድ የሚያደርጉ እንደ ክርስቶስ ባሪያ እንጂ ለሰው ደስ የሚያሰኘውን ለታይታ የምትገዙ አትሁኑ ይላል ስለዚህ ለታይታ አታርጉ እግዚአብሔር ልብ ፈቃድ ማገልገል ከፈለጋችሁ ለክርስቶስ እንደሚያደርግ አድርጉ ቆላሳይስ ምን ነው እንደሚናገር ቆላሳይ 3:23 ላይ ለሰው ሳይሆን ለእግዚአብሔር እንደምታደርጉ የምታደርጉትን ሁሉ በትጋት አድርጉ በትጋት አድርጉ ሮሜ የሚያገለግል ባገልግሎት ይትጋ በትጋት አድርጉ ይሄንን ባደረግን ጊዜ መጽሐፍ ቅዱስ እንደሚነግረን ምንም አይነት ሁኔታ ውስጥ ብናልፍ መዝሙር 104:4 ላይ አገልጋዮቹን የእሳት ነበልባል ያደርጋቸዋል ይሄ ሁሉ ከዛ እሺ ቢሉ ቢያገለግሉኛል ኢዮብ 36:11 ላይ ዘመን ቢያገለግሉት እድሜያቸውን በልማት ዘመናቸውን በተድላ ይጨርሳሉ ዝም ብለን አይደለም እግዚአብሔርም የተገባልን ተስፋ ቃል የሚያገለግለኝን አብ ያከብረዋል ብሏል ስለዚህ ወገኖቼ እግዚአብሔርን ለማገልገል የጨከነ የቆረጠ ፈቃዱን ለማድረግ መነሳት ያስፈልጋል
እግዚአብሔር በጸጋው ይርዳ አሜን ስንቶቻችሁ ትቀናላችሁ ነው ያው እግዚአብሔር ፈቃድ አጀንዳ እግዚአብሔር እንደስ ለማሰኘት ያ ቅናት ውስጣችን በውስጣችን ያስቀመጠው ጌታ ያንን ደግሞ እንድናደርግ አቅምም ጉልበትም ይሰጠናል እግዚአብሔር የነገረን ቃል እውነት ሙሴ ገና ልጅ ያለ ልጆች እንድትሉ ነበር ሙሴ አጀንዳ ያለበት ግን አልሞተም ኢየሱስ ሲወለድ ብዙ ጻናቶች ተገደሉ ኢየሱስ ግን አልሞተም እግዚአብሔር አጀንዳ ስላለባችሁ ጣላት ቢዞርም እግዚአብሔር አጀንዳ ሳትፈጽሙ አትሞቱ እግዚአብሔር ያለው ሕይወታችሁ ሳይሆን ሳይሰራ ዘመናችሁ በጣላት አጀንዳ በጣላት እቅድ ውስጥ ገብቶ አያበቃም ይላል እግዚአብሔር ሃሌሉያ በኢየሱስ ክርስቶስ ስም የድንቀት መንፈስ ይመጣ አሜን መንፈሳዊ ይመጣ የተወለደ ህይወት አሁን መለምለም ይጀምር ስም ያለ ህይወት አሁን መንቀሳቀስ ይጀምር ቅናት ይግባባችሁ እግዚአብሔር እሳት ማገልገል ይግባባችሁ ያው ዝም ብሎ እንደ ተኛው እንደ አይክ ውስጣችሁ የነበረ ዝም ያለባችሁ አንዴ ሁለተኛ ዝም ብሎ እየተወለገ እንዳለ ዛፍ ውስጣችሁ ትክክል ያለ እንጂ የበረታ ያልሆነ እግዚአብሔር ይህንን ታሪክ ቀይራል አሜን አሜን ባሉሲ አሜን ባሉሲ ለምላሜ ይሆናል አሜን ለምላሜ ይሆናል እግዚአብሔር ጌታ መንፈስ ቅዱስ ውስጣችሁን ገብቶ ጽንስ እንዳላ ሴት ከውስጣችሁ መንቀሳቀስ ይጀምራል ጌታ ሆይ ባሉስቲ የጠራኸኝ አምላክ አንተ ታማኝ ነህ በኔ ዘመን በኔ ሕይወት ክርስቶስን ልትገልጥ ልትሰራ ላለው ነገር እንደገና ራሴን ላንተ ሰጣለሁ ተጠቀምብኝ በልብ ያለውን በውስጥ ያስቀመጥከውን እንዲኖር እንዳገለግል አንተ እርዳኝ ጸጋ ይብዛልኝ እኔ የእግዚአብሔርን አሳብ እኖራለሁ አገለግላለሁ ጌታ ይረዳኛል ጌታ ያግዘኛል ለአሳቡ ለፈቃዱ ጌታ በኃይል በስልጣን ጠብቶ ያስነሳኛል ማለት ነው በመሰጠታቸው ልክ በመነሳሳታቸው ልክ በቅናታቸው ልክ እኔ ግን ጸጋን እጨምርላችኋለሁ እኔ ግን ቅናትን እጨምርላችኋለሁ አሜን በሉሲ ፈጽሞ በነሱ ጉለት ውስጣቸው ያለውን አጀንዳ ሳይፈጽሙ እንዳይቀሩ እኔ ብቃት እጨምርላችኋለሁ ክብር ለስሙ ይሁን ማደሪያ ይባረክ ቅዱስ ስሙ ይባረክ ጆቻችሁን አንሱ የእግዚአብሔርን በረከት ተቀበሉ እግዚአብሔር ይባርካችሁ ቀድሳችሁ ጌቱን ያብራላችሁ ሰላሙን ይስጣችሁ እግዚአብሔር ሰንበል ይበልላችሁ እግዚአብሔር ይስማችሁ እግዚአብሔር ጸሎታችሁን ይመልስላችሁ እግዚአብሔር እንደተናገረው አሳቡን የምትኖሩበትና የምታገለግሉበትን ጸጋና መንፈስ ይስጣችሁ እግዚአብሔር ከሰው አሳብ ይጠብቃችሁ ሰይጣን አሳብ ይጠብቃችሁ ከራሳችሁ አሳብ ይጠብቃችሁ ዛሬ
ጀምሮ የእግዚአብሔር አሳብ የእግዚአብሔር ጀና የመኖራችሁ የማገልገላችሁ የመቆማችሁ ምስጢር ይሆንላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም በጸጋው ተሞልታችሁ በደሙ ተሸፍናችሁ እግዚአብሔር አሳብ ለመኖርና ለማገልገል በቤቱ ተተክላችሁ ይቀርላችሁ ዘመን እንደ ፈቃዱ የምትኖሩ የምታገለግሉ የምትዘረጉት ሁሉ እግዚአብሔር ያድርጋችሁ። አሜን። በኢየሱስ ስም አሜን።